አላገኝ ያውቃል ልቤ ለኔ እንደማትሆነኝ ተራርቶታል ቀልቤ። በጣም እንትን ብሏል ማለት ኃይለኛ ዝናብ ሲዘነብ አይችልም። ልጆቹ ሰው ሬዝ ጋር ነው የሚያርፉት። እዚህ ያው እዚህ ጋር ነው የምንተኛው እና የእንቁጣጣሽ የበዓለት ነው። በኤሌክትሪክ ምክንያት ቤታችን የተቃጠለው እና ቤታችን ከተቃጠለ በኋላ በቃ ወደዚህ መጣን። በራችንም ዝም ብላ ነገር ናት። በራችን በጨርቅ ነው የታሰረችው እና ሊደፍረኝ ፈልጎ በጣም ይታገለኛል ማለት ነው። ከዛ ያንትን ነው አልበጠስ ያለው። ከዛ ብሎ መቱ እሱ ሊደፍርሽ ነው። አዎ አሳ በብርብራ የሚያሰግር ጠፍቶ ያሳማት ያሳማት ቆንጆ ከሆቴል ምግብ የማውጣት እንትኑ ምናምን የለኝም፣ ግን አሁን ላይ ልጆቼ ከተራቡ ከማድረግ ወደኋላ አልልም። እየወጣው ነው በቃ ልጁ ወጥቷል፣ ጭንቅላቱ ደርሶ እንደዚህ ወጥቷል። ወደ 60 ምናምን ፍሬ መድኃኒት ነው የወሰድኩት፣ ግን በቃ ምንም ነገር የለም። ኢቤስ ፕሮግራም ከሰራልን በኋላ ጥሩ ነገር ላይ ነበርን። ለልጆቼ ከሰዎች ዳቦ ጠይቆ ለማግኘት እና ሰዎች ሲያየኝ እንደ ያቺ ዘፋኛ ልጅ ጎበዝ በርቻውን ማፈመስሽ ምናምን ብለውኝ ይሄዳሉ። የሚያሰራ ፕሮግራም ሲሰራ በበእምነት ተሰራ እና አካውንቴ ሲለጠፍ ደግሞ ከስር ፋጡማ ኢብራሂም ሆነ። በስሜ ምክንያት ሁለት አይነት ሆነባቸው። ይሄም ማጭበርበር ነው መባል ተጀመረ ማለት ነው። ከዛ እያጭበረበር ናቸው እየመሰላቸው ብዙ ሰዎች እየራቁ ነው። ሰላም ጤና ይስጥልን ውድ የኛ ቲቪ አድማጭ ተመልካቾቻችን እንደምን ቆያችሁ? ዛሬ ከስቱዲዮ ውጭ የምንገኘው ቀራኒዮ መድኃኒዓለም አካባቢ ተገኝተን ምንቃኘው የህይወት ገጽ ይኖራል። እስከ ፕሮግራማችን ፍጻሜ አብራችሁን ብትቆዩ ብዙ የምትማሩበትን የምታተርፉበትን ፕሮግራም ትሰማላችሁ። የት ነው ለምትሉኝ ተከተሉኝና እንቃኝ። እንዴት ነሽ? ደህና ነኝ። እንዴት ነሽ? እግዚአብሔር ይመስገን። እንዴት ናችሁ? ማማ እንዴት ነሽ? ደህና ነሽ? እንዴት ነው ቀባቴ? ሰላም በላት አንተ። እንዴት ነሽ? ደህና ነቅ። ሰላም ነው። ማን ነው ስምክ? ይሻስ። ይሻስ ምን ማለት ነው? ትርጉም ታውቀዋለህ? አታውቀውም? ደስ የሚል ስም ነው ያለ። ልጆች እንደት ናችሁ? አዎ ነው። ይሻስ ነው ስሙ። አንቺስ ማን ነው ስምሽ? ማርካን። አንተስ? ማክቤል። ስማችሁ በጣም ነው ደስ ቢለው። ደግሞ ዝናቡ እንትን ብሏል፣ አስቸጋሪ ነው ቦታ። አዎ ትንሽ ይከብዳል። እንዴት ተቻለው ግን በእናትሽ? እንግዲህ ያው እንደ እግዚአብሔር ፍቃድ ችሎታል። ግን ትንሽ ትንሽ ያፈሳል። ኃይለኛ ዝናብ ነበር ማታ ደግሞ። ይሄ ነው ቤትሽ? ያፈሳል። ታሳይች ችናት ቤቴ። እሺ ኃይለኛ ዝናብ ነበር ማታ እና በጣም ሸራ ደግሞ የሚችሉ አልነበረ። እንዴት ነበር? ትንሽ በዛች ጋ እና እዚች ጋ ያፈሳል። አፈሰሰብሽ? ማሰጠቢያ የሆነ መዘፊያ ምናምን እናደርግበታለን። ከባድ ነው። መች ነው ልጅ የመጣሽው? ቆየው አሁን ቢያንስ ስንት ጊዜ ይሆነኛል? የሆነ ሳለ ላይ ቤታችን ተቃጥሎ ነበር መስከረም ላይ። መስከረም ላይ ልደት አካባቢ ነበር የምንኖረው። እዛ ተከራይተን ነበረ። እዛ ፓርኪንግ ምናምን እየሰራው ነበር እዛ የምንኖረው እና የእንቁጣጣሽ የበዓለት ነው። በኤሌክትሪክ ምክንያት ቤታችን የተቃጠለው ከሰማሽ ወደ 5 ቤት ምናምን ነበር የተቃጠለው። እና ቤታችን ከተቃጠለ በኋላ በቃ ወደዚህ መጣን፣ መስከረም ማለት ነው። በቃ ወደዚህ መጣ ነው መጣችሁ? የዘመድ ግቢ ነው? አዎ አስጠግተዋችሁ ነው? በጣም እንትን ብሏል ማለት ኃይለኛ ዝናብ ሲዘነብ አይችልም። ልጆቹ ሰው ሬዝ ጋር ነው የሚያርፉት? እዚህ ያው እዚህ ጋር ነው የምንተኛው። ዝም ብለን ሳብናረ ሁላችንችላቸዋል ይሄ እንደዚህ በጎን በጎን ነው የምንተኘው። እንደዚህ ሳብ እናደርገው እና ወደዚህ ዝናብ ስላለ እንትን አንለም። እዚች ጋር እንደዚህ እንደዚህ ነው የምንተኘው። በዚህ በኩል ዝናቡ እንትን ይላል። አዎ ብርዱ ራሱ ያስገባል። ክፍት ነው በራችንም። ዝም ብላ ነገር ናት በራችን። በጨርቅ ነው የታሰረችው። ያየዋት ነው በሯ ራሱ። በሯ በዛች ጋር በጨርቅ ነው የታሰረችው። ከባድ ነው በጣም። እስኪ አሁን ደግሞ ውጭ ላይ አረፍ እንበልና ያለውን የተፈጠረውን ነገር እናውራ። እሺ እሺ። አንቺ እንግዲህ ማያውቅ የለም በተለያዩ ሶሻል ሚዲያዎች ላይ እንዲሁም ደግሞ ኢቢኤስ ላይ ባደረግሽው ኢንተርቪው አነጋጋሪ ነበርሽ በድምፅሽም እና ግን ተስተዋቸው ያላዩሽ ካሉ ራሽን አስታወቂኝና ጭውታችን ጀምር እስኪ። እሺ፣ እኔ በትክክለኛ ስሜ በብዛት ሰዎች የሚያውቁኝ በበእምነት ነው። ትክክለኛ ስሜ ደግሞ አሁን ላይ እንደመጀመሪያው ግጭት እንዳይፈጠር ያው ልንገራቸው፣ ትክክለኛ ስሜ ፋጡማ ኢብራሂም ነው።
እና በቅጽል ስሜ ደግሞ በበእምነት ብዙ ሰዎች ቸቁኛል። ሁለት ነው ስምሽ እንግዲህ ፋጡማና በእምነት በእምነት ንሱንሽ በእምነት ይተወልዳል ደግች እስኪ ትንሽ ስላስተዳደግሽ ወደኋላ ተመልሰን በእምነት እዚሁ ቀራንዮ ነው የተወለደችው። እዚሁ ግቢ እዚሁ ግቢ ውስጥ እዚሁ ግቢ ውስጥ ነው ተወልጄ ያደግኩትኝ። እናም ወደ 96 ምናምን ዓመተ ምህረት ላይ መስከረም የካቲት 2 እናታችን አለፈችና እናቴ ከሞተች በኋላ ያው ብዙ ነገሮች ተበላሹብኝ። እዚሁ ግቢ ውስጥ ማለት ነው፣ እዚሁ ቤት ነበረ የምንኖረው። ከዛ እናታችን ከሞተች በኋላ ያው ብዙ ጫኖች እህቶቼ በጣም የጎረመሱ እየደረሱ የነበሩ ሴቶች ስለነበሩ ውሃም የለውም ምንም ነገር የለውም እንደምታየው ነው ግቢው እና ከዛ በቃ ሲስተሮች ጎረምሳ ስለምንበሩ ውሃ ግዴታ ቀን ሙሉ ለዚችኛውም ለዛችኛውም አለብኝ እና ብዙ ጫና አደረብኝ። እንደገና ደግሞ ትምህርቴ ሩቅ ነበረ ማለት ትንቢተ ኤርምያስ ነበረ መማረው ከቀራኒዮ ትንቢተ ኤርምያስ በእግሬ ነበረ መማረው። ወደ መሿለኪያ አካባቢ ሳን ጆሴፍ ትምህርት ቤት ፊት ለፊት ደግሞ ልብስ ስፌት ምናምን መማር ነበረ። ትምህርትሽን ከጨረስሽ በኋላ ነው? አይ ብዙ ትምህርት አልተማርኩም እኔ እናቴ ከሞተች በቃ ትምህርት አቆምኩኝ። እስከ ስንት ላይ ተማርሽው? ቢያንስ እስከ 5-6 ምናምን አካባቢ ረስቼዋለሁ ማለት ብዙ አመት ሆኖኛል። ወደ 20 ምናምን አመት ሆኖኛል ትምህርት ካቆምኩ ማለት ነው። ከዛ በዛ ጫና በቃ ያው መራብም አለ የሚንከባከበን የለም በላችሁ ጠጣችሁ ምናምን የለም። ከዛ ከቤት መውጣት ያው የሚበላም ፍለጋም ይሁን ብቻ ከቤት መውጣት ጀመርኩኝ። ከዛ በቃ ጎዳና መኖር በዛ ነው የጀመርኩት። ያንን የወጣሽው ከቤተሰብ ጋር መስማማት ስላልቻልሽ ያው እናትሽ ካረፉ በኋላ? እናቴ ካረፈች በኋላ ያው ኑሯችን እናታችንም እያለች ኑሯችን በጣም ዝቅተኛ ኑሮ ነበረ የምንኖረው። የኑሮ ደረጃችን ዝቅተኛ ነበር። ያው ቤት ውስጥ የሚበላም ተፈጭቶ ምናምን የሚደረግ ነገር የለም። የዕለት የዕለቱን ተቸርችሮ ነበር የምንበላው። ያው እናታችን ከሞተች በኋላ ሁሉም ነገር አበቃለት፣ ህይወታችን ተገላቢጦሽ ሆነ። ከዛ ወጣው በቃ ትምህርቴም በዛው ቆመ። ትምህርቴን እንኳን ቤት እያለሁ ነው ያቆምኩት። ማለት እዚህ ጫና ሲበዛብኝ የትምህርት ሰዓት ይረፍድብኛል። እንደገና ደግሞ ቀጣይ አመት ላይ ዩኒፎርም የሚገዛልኝ አጥቼ ምናምን ነው ትምህርቴን ያቆምኩት። እዚህ ደግሞ ከቀራኒዮ ሳን ጆሴፍ መመላለስ አልቻልኩም። ማለት ስለ ትራንስፖርት ብዙ ሙቀቱም የለኝም ስለ ትራንስፖርት። እንደገናም ደግሞ ትራንስፖርት ገንዘብ ማግኘት የማልችልበት ደረጃ ላይ ስለነበርኩ አቆምኩ። ቢያንስ የ12 ዓመት ልጅ ሆናለሁ ከቤት ስወጣ። እንግዲህ ጎዳና ህይወት በጣም ከባድ ነው እና አፍጦ የሚጠብቅሽ እዛ ብዙ ችግር አለ። እንዴት ነው እስኪ ወደ ስትቀላቀይ የነበረውን ቻሌንጆች እስኪ አስታውሽኝ ትንሽ። እና የመጀመሪያ ጊዜ እንደወጣው በጣም ፍርሃት ይዞኝ ስለነበረ ቁጭ ብዬ ጦር ኃይሎች ድልድይ ስር መሸ። ማለት ሲመሽ ወደ ቤቴ ልመጣ ፈልጌ እየመጣው እየመጣው እዛ ጋር ስደርስ ፈራሁኝ። ከዛ ቀጥታ እዛ ትቦ ውስጥ ነው የገባሁት ማለት ነው። እዛ ትቦ ውስጥ ገባሁኝና ረጅም ስለነበረ ሩቅ ድረስ ሄጄ ውስጥ በትቦ ውስጥ ማለት ነው ሄጄ ሩቅ ድረስ ሄጄ ተኛው እዛ ውስጥ። ከዛ ተኝቼ ሌሊት 11 ሰዓት አካባቢ ነው ከላይ ውሃ ይደፋል ማለት ነው። እሺ ከላይ ውሃ ሲደፋ ቀጥታ ውሃ መጥቶ ከስሬ ነው እንዳለ የገባብኝ። ከዛ በዛ በውሃ ድንጋጤ ተነስቼ ያው ነቅቼ ከዛ ትቦ ውስጥ ወጣው። ከዛ በቀጣይ ቀን ደግሞ ከዚህ በፊት ብዙ ነገር አለበት መሰለኝ ልጁ በሀና ብዙ ሰዎች ያውቁታል። ባለፈው ሀና እንደዚህ ተደፍረው ምናምን የገደሏት ልጅ የ15 ና የ14 ዓመት ልጅ ተደፍራ የሞተች ሀና። አዎ እሷ ተወርቷል። ስለ እሷ የመጀመሪያ ተከሳሹ ማለት ነው በዙ ይባላል። እዚሁ የቀራኒዮ አካባቢ ልጅ ነው እና እኔ ጦር ኃይሎች ጋር ቁጭ ብዬ መጣ። አንቺ የጋሽ ኢብራሂም ልጅ ምናምን ሲለኝ አቤት ምናምን ነገር አልኩት። እዚህ ምን ትሰሪያለሽ ምናምን ሲለኝ ምንም ዝም ብዬ ከቤት ተጣልቼ ምናምን ስለው ነይ እዚህ ማንም ጎዳና ይጫወትብሻል ምናምን ብሎኝ ታክሲ ሹፌር ነበር ያኔ ይዞኝ ወደ ቤቱ ይሄዳል ማለት ነው። የእናት እና የአባቱ ግቢ ነው። ከዛ ከገባው በኋላ ግቢያቸው ውስጥ ገባው ቤቱ በቃ በጣም ነው የሚያስፈራው። ማለት ልጁ በጣም ሰይጣን ነው የሚመስለው እንትኑ ሰውነት አቋሙ ከጥቁረቱ ጋር ነው የምልሽ። ከዛ ከገባው በኋላ በቃ ብድግ እያደረገኝ ብቻ ግድግዳ ላይ ጠብቀኝ ማለት ነው። የወንድሜ የሆነ በቃጫ የተሰፋ በማዳበሪያ ክር የተሰፋ ጅንስ ሱሪ ነበር የለበስኩት እና ወገቡ ቁልፉ በማዳበሪያ ክር ነው የተሰፋው እና በጣም ጥብቅ ነው እና ሊደፍረኝ ፈልጎ በጣም ይታገለኛል ማለት ነው። ከዛ ያንትን ነው አልበጠስ ያለው ብሎ መቶ እሱ ሊደፍርሽ ነው። አዎ ከዛ አልበጠስ አለው ማለት ነው። ከዛ ብድግ አድርጎኝ
ግርግዳው ላይ ነው የወረወረኝ። እኔ ያኔ በጣም ትንሽ ነኝ፣ በዛ ላይ ወንድ አላቅም ምናምን። ከዛ ወደዛ ሲያጠብቀኝ ወደዛ በእናቴ ተወኝ ብቻ ነበረ እኔ የምለው። ከዛ መጨረሻ ላይ አንስቶ ሲወረውረኝ በሩ ላይ ነው የወረወረኝ ማለት ነው። ከበሩ ጋር አጋጨኝ እና እግሬ ወደ በሩ ጭንቅላቴ ወደ ቤቱ ወደኩኝ እና ከዛ ላይ ላይ እንደዚህ መቶ ቁጭ አለ። የምችለውበት አቅም ላይ አልነበርኩም። ላይ ላይ መቶ ቁጭ ሲል ዋይ ምናምን ብዬ ስጮህ የሆነ ያረኩት ጫማ ነበር፣ ያንን ጫማ ነው እንደዚህ አፌ ውስጥ ከቶት እንደዚህ እሱን ነው ደረገኝ ማለት ነው። በጫማ በራሴ ጫማ ነው ያፈነኝ። ከዛ በሩን በእግሬ ጓጓጓጓ አድርጌ ስመተው እናቱ ይመጡና በዙ ምን እያደረክ ነው ምናምን ይሉታል። ሂጂ አያገባሽም ይላታል። ክፈት ምን እያረክ ነው? ሂጂ አልኩሽ በቃ አያገባሽም፣ ሄጄ ፖሊስ ይዤ እመጣለሁ ካልከፈትክ ይሉትና ከዛ በሩን ይከፍታል። እሱ ራቁቱን ነው ያለው፣ ቁምጣ ብቻ ለብሶ በጣም ነው የሚያስፈራው። አንተ ምን እያረካት ነው ምናምን ሲሉት እዛ ጎዳና ላይ ቁጭ ብላ የማንም ጎረምሳ እንዲጫወትባት ፈልጋ እንደዚህ እንደዚህ እኔ ነኝና እዚህ ደርሽ ስላልኳት ሄጄ እዛው ጎዳና ካላደርኩ ነው የምትለው ምናምን አለ ማለት ነው አላቸው። ሴትዮዋን ነው እኔ ያንተ ስራ አይጠፋኝም፣ በልጅ ተናምጣ እኔ ሴትዮዋን በቃ እግራቸውን እነዚህ ይዤ ማማዬ በእናትህ ትተውኝ እንዳይሄዱ እያልኩ በጣም እያለቀስኩበት የነበረ ሰዓት ነው። እና በጣም እንትን ስላቸው ነይ ልጄ ትቼሻል ሄድም የኢብራሂም ልጅ ነው ሻቅሻለሁ ምናምን ብለውኝ ይዘውኝ ወጡና ቤታቸው ጃኬት አልብሰውኝ አደርኩ። የሆነ ፍራሽ ነገር ላይ የራሳቸውን ጃኬት ምንም ሳያድርግ ሸዋጡ አስመለጡኝ እና እሳቸው ወጣሁኝ። ከዛ በቃ ከዛ በኋላ ይህንን ሰፈር ለቅቄ ወደ ልደታ ገባሁ። ደጀኔ ነው የሚባል ዘፋኝ አገኘኝ። ከዛም በኋላ ደግሞ አሳ በብርብራ የሚያሰግር ጠፍቶ ያሳማት ቆንጆ ያሳማት እንደዚህ ነገር ነው ዘፈኑ። እና ልደታ ሙዚቃ ቤት ነበረ በድሮ መስቀል ክትፎ አንድ አስፋልት በነበረ ሰዓት ነው። እዛ ጋር ቁጭ ብዬ አገኘኝ እና ምን ትሰሪያለሽ እዚህ ሲለኝ፣ እኔ እዚህ ነው የምኖረው። እዛው ሙዚቃ ቤቱ ሲዘጋ እዛው በሩ ላይ ነበር የማድረው ነኝ። እዚህ ምን ትሰሪያለሽ ነው ሲለኝ፣ እኔ እዚህ ነው የምኖረው ምናምን አልኩት። ያኔ በጣም ወጣት የነበረበት ሰዓት ነው። ከዛ ስለው ነይ እስቲ ምናምን ነገር አለኝ። እኔ የት ነው የምትወስደኝ? የመጀመሪያው የዛኝ ሁሊ ስለነበረ ፈረ የት ነው የምትወስደኝ? ቤቴ ነው የምወስድሽ እኔ እንደዚህ እንደዚህ እንትናት በይ አትፍሪ ነኝ እሺ ስለው ስሄድ ስመጣ መጨረሻ ላይ እሺ ብዬ ቤቱ ገባው ማለት ነው። እና ባለ አንድ መቀመጫ ሶፋ እና አንድ አልጋ አለችው። እና እኔ አልጋው ላይ ተኛለሁ፣ እሱ ባለ አንድ መቀመጫ ሶፋ ላይ ቁጭ ብሎ ጋቢ ለብሶ ይተኛ ነበረ። እና እንደዚህ እያለ 5 ቀን ምናምን አደርኩ ቤቱ እዛው ጋር። ማታ ማታ ቁጭ ብዬ አመሻለሁ። ማታ ሲመጣ ይዞኝ ይገባና እኔ እዛ ተኛለሁ። ከዛ መጨረሻ ላይ ብቻሽን ነበር እዛ የምታድሬ ነበር እሱ በረንዳ ላይ? አዎ አሉ ልጆች አሉ፣ ትንንሽ ልጆች አሉ እዛው ጋር የሚተኙ። ብቻዬንም አልተኛም እፈራለሁ። ግን ከኔ በላይ የቆዩ የወሰደሽ መንገድ እንትን ስላለኝ ነው። እኔ እዛ ጋ ነው የማመሸው፣ እነሱ ምግብን ፍለጋ ምናምን። እኔ እፈራለሁ ያው በዛ ሰዓት ገና አዲስ ስለነበርኩ ለሰፈሩ፣ ከሆቴልም ምግብ መውጣት ምናምን እፈራለሁ። እና እነሱ አውጥተው ከመጡ እበላለሁ፣ ካለበለዛ ካርቶኔን አነጥፍና ጥቅልል ብዬ ነው። የሆነች ቀሚስ አለችኝ እንደዚህ እግሬን ከትቼ ውስጥ ጭቅላቴን አስገብቼ ነበረ የምተኛው። እዛ በቃ ከእነሱ ጋር አመሻለሁ። ከዛ ይዞኝ ይሄዳል። ከዛ አይዞሽ ትንሽ ልጅ ነሽ ትምህርት አስተምርሻለሁ ምናምን ይለኝ ነበረ። ከዛ የሆነ ሰላ 5 ቀን ምናምን ከቆየ በኋላ ምክንያቱን ምንም በማላውቀው መንገድ ቤቱን ጥሎ በቃ ሄደ። በዛው ቀረ ማለት ነው። እሱም አልተመለሰም ወደ ቤቱ? አዎ ይሄ አሁንም ምልሽ ዘፋኙን ነው ምነግርሽ። በሄደ በዛው ቀረ ማለት ነው። ተከራይቶ ነበር የሚኖረው? አዎ ተከራይቶ ነበር። ከዛ አንቺን ትቶሽ በዛው ቀረ? ሄደ በቃ ቀረ በዛው። ከዛ በቃ እኔ የተወሰነ ቀን እዛ ቤት ኖርኩ ምናምን፣ ወደ 15 ቀን ወር ምናምን ይሆናል መሰለኝ የኖርኩት። ከዛ በቃ እየፈራው መጣው የሆነ ነገር የሚፈጠርም ለምንስ ቀረ እንዴት ይቀራል ምናምን እያልኩ መፍራት ጀመር። ከዛ በቃ ብቸኝነቱ እንትን ሲለኝ ጓደኞቼን ይዤ እየገባው እዛ ማደር አከራዮቹን መፍራት ያሉ ግን በቃ እፈራለሁ። እሱ ይዞኝ ሲገባ ስለነበረ ምንም አይጠይቁኝም። ከዛ እንደዛ እያልኩኝ በቃ ውጭ ያለውንም ነገር እየለመድኩት ወጥቼ ከነሱ ጋር ስለምኖር እየተላመድኩት መጣው። የሆነ ሰዓት ላይ ታክሲ ላይ ሳንቲም ምናምን መዘርዘር ጀመርኩ። ኦኬ 95 በአንድ ብር 80 ሳንቲም 85 ሳንቲም ነበረ። ከዛ ከትልቁ ልጄ ጋር
ከሱ አባት ጋር ተዋወቅኩኝ ማለት ነው። በዛ ከዛው ይያለሽ እዛ ውጭ ይያለው ማለት ነው። ከዛ ከትልቁ ልጅ አባት ጋር ተዋወቅኩ። በዛው ግዴታ ስለነበረ እኔም የዛ ሰውዬ ቤት ቀረው። ከልጅ አባት ጋር ተዋውቄ እዛው በውጭ ሸራ ምናምን ወጥረን መኖር ጀመርን። አንድ ላይ ከሱ ጋር መኖር ጀመርን። ከዛ እንደ እግዚአብሔር ፍቃድ ሆኖ ደግሞ ትልቁ ልጅ የተፈጠረ በመሀል ያው ከሱ ጋርም ትንሽ ስራ የማይወድ እኔ ያኔ ሊስትሮም እሰራለሁ ሳንቲምም እሰራለሁ ምናምን እሱ ስራ አይወድም። ትልቁ ምክንያታችን ማለት ሰካራምም ነው ስራ የማይወድ አንቺ እኔ ሊስትሮ እሰራለሁ ስለምታመጪ ነው የምትተዳደረው ነበር። አዎ ያው እንደነገርኩሽ ከሆቴል ምግብ የማውጣት እንትኑ ምናምን የለኝም፣ ግን አሁን ላይ ልጆቼ ከተራቡ ከማድረግ ወደ ኋላ አልልም። ማለት እነሱ የሚራቡበትን መንገድ መፍጠር አልፈልግም። እኔ ቢርበኝ እኔ ብለን ምን ምናምን እኔ ይሻለኛል እንጂ እነሱ ወጥተው ያለ እንትን እንዲሉ ማድረግ አልፈልግም። ከዛ በቃ እኔ ሊስትሮ እሰራለሁ፣ ሳንቲምም እሰራለሁ። እሱ ሰነፍ ነው፣ ስራ አይወድም፣ ሰካራም ነው በዛ ላይ እንጣላለን፣ ይመታኛል፣ ይፈነክተኛል ምናምን። ከዛ ራሱኜ ያው እየጠጣም እየሰከረም ሲመጣ ምናምን ትንፋሹ ለልጄ ጥሩ ምናምን ስላልነበረ እኔ ልጄን ይዤ ጠፋሁ ከአዲስ አበባ። ወጣሽ ከአዲስ አበባ? ከአዲስ አበባ ወጥቼ ወደ ድሬዳዋ ሄድኩኝ። አራሱ ነሽ? አራሱ ማለት እኔ ያው አልተኛም ያኔ ማራስም ብሆን ስለ አራስነት እንዲተኝቶ እንትን ማለት ምናምን አላውቀውም። ማለት እንደሱ ሸራ ወጥራችሁ የምትኖርበት ቦታ ነው? አዎ እንደዚህ ነገር ነው። እንደዚህ ግርግዳ ላይ ከዛ እንደዚህ ነገር የለም። እንደዚህ ነው ሸራ የምንወጥሮ የነበረው። ምክንያቱም ፖሊሶች ስለሚከለክሉ ስለሚያባሩንም እኔ አራስ ስለነበርኩ ነው ያኔ ምንትን ያሉ። ከዛ በቃ ያንን ቦታ ለቀኩና አንድ ጓደኛ የነበረች ከዚህ አዲስ አበባ አግብታ ወደ ድሬዳዋ ሄደች። ከዛ ሄድኩኝና እሷ ጋር አረፍኩ ድሬዳዋ ሄጄ በቃ እዛ እዛም ልብስ እያጠብኩ ምናምን ምናምን ያው ሰው ቤት ስለምኖር ልብስ እያጠብኩ ምናምን ልጄ ትንሽ እስከሚጠነካከርልኝ ድረስ እዛ ቆየው ማለት ነው። እና እዛ ቆይቼ ትልቁ ልጄ የስድስት ዓመት ምናምን ልጅ ሲሆን ወደ አዲስ አበባ ተመለስኩ። ተመልሰሽ መጣሽ? ስድስት ዓመት ሙሉ ሀረር ነበርሽ? ድሬዳዋ ነበርሽ? እስኪ ማለት እዚህ ላይ ሆነሽ ከባድ ነው ሸራ ወጥሮ መውለድ በራሱ አንደኛ ገና ልጅ ነሽ፣ ሁለተኛ ደግሞ ምቹ ሁኔታ ላይ ሆኖ አለመውለድ በራሱ የሚያመጣው ብዙ ተጽዕኖ አለው እና እንዴት ነው እስኪ ወለድሽ? እዛው ሸራ ውስጥ ነው ነውስ ጤና ጣቢያ ወይም ሆስፒታል ሄድሽ ነበር? የወለድኩት ጥቁር አንበሳ ነው የወለድኩት። ማለት እኔ ምንም እንትን የለኝም ክትትልም እንደዚህ እንደዚህ ምናምን የሚባል ነገር የለም። ግን በሰዓቱ አሞኝ ስለነበረ ቀይ መስቀል አምቡላንስ ጠሩልኝ። እዛው አብረውኝ የሚያድሩት ልጆች ቢጂአይ የሚባለው ቀይ መስቀል ያለበት ቦታ ቅርብ ነው ከኛ። እናም እንደዚህ እንደዚህ ጎዳና ምናምን እንድታመመ ሲባል ቀይ መስቀሎች ይመጣሉ፣ እርዳታ ይሰጣሉ። እና ቀጥታ መጥቶ ነው አንስቶኝ አምቡላንሱ ይዞኝ ቀጥታ ጥቁር አንበሳ ነው የገባው። ከዛም አላቅም ስለ እንደዚህ አይነት ነገር ጥቁር አንበሳ ከገባው በኋላ በጣም ብዙ ነፍሰ ጡሮች ተደርድረው ቁጭ ብለዋሉ። እና ያኔ ወደ 15 ዓመት ገና እየገባው ነው ገና ትንሽ ልጅ ነሽ በጣም በዛ እዛ ከሄድኩ በኋላ በጣም ብዙ ናቸው፣ ሆዳቸው በጣም ትልልቅ ናቸው። ሴቶች ብዙ ሴቶች ተሰብስበው እንደዚህ ሆዳቸው እና ሊወልዱ የተቀመጡ ነው መሰለኝ። ሲሄድ እኔ መጨረሻ ነኝ፣ ብዙ ሰው አለ እና መጨረሻ ላይ ሄድኩኝና መሬት ላይ ቁጭ ብዬ ወንበር ላይ እንደዚህ ተኛው። እዛ አንዷ ዶክተር ምን እየሆንሽ ነው አስትለኝ መጤ መጥቶብኝ ነው እስከ ሞልድ ወረፋ እየጠበቅኩ ነው ምናምን ሳልኳት ስላት የምን ወረፋ ነው ነፍስሽ እየወጣ ወረፋት ምናምን ትያለሽ ምናምን አለችኝና ወዲያው ይዘኝ አንስታኝ በዊልቸር መሄድ ምናምን አልችልም በዊልቸር ወደ ስድስተኛ ፎቅ እየወጣው ነው በቃ ልጁ ወጥቷል ጭንቅላቱ ደርሶ እንደዚህ ወጥቷል ግማሽ ድረስ ስለማታውቂ ነው አይደለ አዎ አላቅም እንዴት እንደ እና ልወልዱ ነው የመሰለኝ እዛ ጭንቅላቱ ግማሽ ድረስ ወጥቷል ይዘው ይዘኝ ስድስተኛ ፎቅ በዊልቸር ወጣው በቃ ምጥ እንደዚህ ነው ብዬ የምነግርሽ አይነት አይደለም። ያየሁት መከራ ነው ሸባል ነው በጣም አዎ፣ ደሜ በጣም ከፍ ብሎ በዛ ላይ ደግሞ በጣም በጣም ብዙ ደም ፈሰሰ። ዩኒቨርሲቲሽ ነው የወለድኩት። ከወለድኩ በኋላም ያው መጀመሪያም ጉዳት ስለነበረብኝ በቃ በጣም ብዙ ደም ፈሰሰኝ እና ሽንት ቤት ምናምን ለመጠቀም በሰዎች ያው አብረውኝ የሚያዱ ልጆች ምናምን እዛ ስለነበሩ እነሱ ናቸው በቃ ደግፈውኝ ሽንት ቤት ነው መጋበው ስቆም ያው የሚያዞረኝ ነገር ምናምን ስላለ ከዛ አርብ ነው የገባሁት። ቅዳሜን እሑድን እንትን ብዬ ሰኞ ወጣሁ ከሆስፒታል።
ወጣሁኝ በቃ በዛው ተነሳው የሶስተኛ ቀን ክትባት አልተከተበም ነበር ልጄ ገነት ሆቴል ነበር እንትን ምለው በሶስተኛው ቀን ተነስቼ ልጄን ክትባት ለማስከተብ ሄድኩኝ በዛው ተነሳው በቃ በዛው ስራዬን ጀመርኩኝ ድሬዳዋ በዛው ሄድሽ ድሬዳዋ ሄድኩኝ ያልሽ ነበር እሱ ወልጄ ከሁለት ወር በኋላ አሁን ከሁለት ወር አራሱ ነሽ ነው የሄድሽው? አዎ እዚሁ ነው የቆየሁትኝ። በቃ በሶስተኛ ወልጄ በሶስተኛ ቀኔ ከሐኪም ቤት ተመልሼ ተነሳው በቃ በዛው ስራ ጀመርኩ። በሶስተኛ ቀኔ ልጅሽን ይዘሽ በሶስተኛ ቀኔ ስራ ጀመርኩ። እዛ ጋር ሽንኩርት ምናምን በጋሪ የሚሸጡ ልጆች ነበሩ ማረሳቸው። በጣም የሆነ ቀን ላይ በጣም ከፍቶኝ ምሳለቅ ሳዩኝና ምንድን ነው ምናምን ሲሉ የእንትና ልጅ እኮ ተገርዟል፣ የእንትና ልጅ እኮ እንደዚህ ነው ምናምን እያልኩ ሳወራቸው ምንም ችግር የለውም እኛ እናስገርዘዋለን ምናምን አሉ። ከዛ ስንት ብር እንደሆነ ጠይቀሽ ነይ ብለው ላኩኝ ማለት ነው። ልጄ ገና የስድስት ቀን ሰባተኛ ቀን ልጅ ነበረ እና በሰባት ቀን ይገረዛል ምናምን ሲባል ስለምንሰማ ከዛ ልጠይቅ እሱን ይዤ ወደ መሳለሚያ ሄድኩኝ። መሳለሚያ ሲሄድ ማለት ብዙ ብር ነው የመሰለኝ ግን እኔ እስከ 50 ብር ድረስ እጄ ላይ ነበረ። ከዛ መሳለ መስቴክ 19 ብር ነው መገረዣ ተባለ። በጣም ትንሽ ብር ነው በሰዓት በዛው እነሱንም ሳላስቸግር አስገርሽ መጣሁ። በቃ በዚህ ሁኔታ ብቻ በክፉ መልኩ አለፉ። ድሬዳዋ ከሄድሽ በኋላ የልጅሽ አባት ሊፈልግሽም አልመጣም? ልጄንም አልመጣም። በቃ ሰካራም ስለሆነ እሱ እንትን ነው ገባሽ። ግን እኔ ሰካራምም ይሁን ምንም ይሁን እዛ ቦታ ላይ ከእሱ ጋር ብሬ መኖሬ ግድ ነው። ምንም ቢሆን ከሌሎቹም ይጠብቅሻል ቢያንስ። አዎ ጥቃት እንዳያደርስ። ለዛም ነው ግድ ምንም አይነት ወንድ ቢሆን አብሮኝ ካለ አለ ነው በቃ። ሌሎቹ እንትን እንዳይሽ ሰካራምም ቢሆን ምንም ቢሆን ጎንሽ ከተኛ ሌላው ደፍሮ መጥቶ ሊተናኮልሽ አይችልም። በዛ ምክንያት እንጂ ይሄ አብሮ ለመኖር የሚያበቃ እንትን ኖሮት አልነበረም። ግን በቃ መከራዎች አልፌያለሁ። በሱ ከብዙ ነገር ጠብቆኛል። ከስድስት አመት በኋላ ነው የተመለሽ እንግዲህ ወደ አዲስ አበባ። ልጅሽ ላይ ስድስት አመት ልጅ ይዘሽ አማርኛ አይችልም ነበር ሲመጣ። አማርኛ ነበር ብቻ ነበር የሚያወራው እዛ ስለቆየ። እንጀራ ምናምን አያውቅም። የኦሮሞ ብዴና ነበር የሚያውቀው። ትንሿ በሀዲድ ምጣድ የምትጋገሯለች እሷን ነው የሚያውቀው። የእኛን እንጀራ አያውቅም ነበር ሲመጣ። እዛ በብዛት አለ ግን አይመገብም። ከሶማሌዎቹ ጋር ምናምን ነው እኔ በቃ ያለሁበት ሁኔታ ስለሚያውቁ ያም ያም ይወስደዋል። እኔ ልብስ ላጥብ ሄዳለሁ። ስመጣ ወይ አንዱ ቤት ነው የማገኘው። ፋጡማ ደግሞ ያው የመተባበር ሀገር ነው። ፋጡማ የለችም ዮሲያ ሴት ነው ያለው ይባላል። እኔ ጋ ነው አምጪው፣ እኔ ጋ ያም ሲያበለው ያም እንትን ሲለው በቃ ከነሱ ጋር ነው ያደገው። ብዙ ጊዜም እዛ ከኔ ጋር አላሳለፈም። እዚህ ከመጣሽ በኋላ ታዲያ ወዴት ነው ያረፍሽው? ድጋሚ ወደ ጎዳና ህይወት የተቀላቀልሽ ወይስ ወደ ቤተሰብ? ስመጣ እዚህ አባቴ ታሞ ነበር የመጣሁት። ማለት መጣሁኝ እና እዚህ ጥሩ ነገር አልነበረም ከቤተሰብ ጋር። ያው እንደምታውቂው ነው የምነግርሽ። ያው እዛው ግቢ ውስጥ ላይ ቁጭ ብዬ ነው የማወራሽ። አይፈልጉኝም ሲጀመር፣ ማለት አይወዱኝም። እኔም ደግሞ በጣም ብዙ ነገር ውስጤ ስላለ በቃ ከቤተሰብ ጋር ያለኝ ነገር ጥሩ አልነበረም። ያው የልጅነት እድሜ ላይ የነበረው ነገር እኔ ላይ አሁን ስለነሱ መልካም ነገር ሳስብ ማለት ትንሽ ይከብደኛል። የሆነ ውስጤ ፍትት እንዲልላቸው አያደርገኝም። እነሱም ደግሞ ለእኔ ልክ እንደዛው ናቸው። ማለት በድዬ እኮ ሊሆን ይችላል፣ አጥፍቼ ሊሆን ይችላል። እኔ የማስታውሰው ከቤት ወጥቼ የአባቴን ጫማ እስከመሸጥ ደርሻለሁ። ያ ሁሉ ምንድነው ባለማወቅ። ምን አለ እንደዚህ አሁን አውቄ አባቴ ኖሮ የወሰድኩበትን ጫማ ገዝቼ ይቅር በለኝ ባልኩት። እሳቸው አረፉ። አሁን 2017 ሁለተኛ አመቱ ካረፉ አንድ አመት አልፏቸዋል። ሁለት አመቱ አሁን መስከረም ማለት ነው። ነፍሳቸውን ይማር እንግዲህ። ያው ልጁ ነው የሰው ልጅ ብዙ ያጠፋል እንግዲህ። ህፃን ልጅ ነሽ፣ 12 አመት 15 አመት ልጅ ምንም ያገናዘብበት እድሜ ላይ አይደለሽም። ያው አንቺ የመጀመሪያ ልጅ እኩያ ነሽ እና ልጁ ነው የሰው ልጅ ሁሉ ያጠፋል። አዎ ከልጅነቴ እስካሁን ድረስ ማለት ብዙ መከራዎች አሳለፍኩ። ባለማወቅ ያጠፋኋቸው ጥፋቶች ይሁን እንዴ ይላለሁ። የሰው ልጅ ልጅ ነው የሚያጠፋ ነው ያለው ነው። እና ድጋሚ ወደ ጎዳና ወጣሽ? ከዛ በኋላ ወጣሁ ወደ ጎዳና እና ጎዳና ወጥቼ እንደዚሁ እየኖርኩ ሊስጥሮ እየሰራሁ ምናምን ማክቤል ተወለደ። ከዛ ደግሞ ማርካን ተወለደች። ከማክቤል አባት ጋርም የእሱ አባት አይደለም፣ የትልቁ አባት አይደለም። ከዛ በኋላ ታወቀች ነው።
ከሱ ጋር ከተዋወቀን በኋላ እሱ አጥፊዎች ናቸው ነው በህይወት የሚመጡ ሰዎች ምን እንደሆነ አላቀምና አጥፊዎች ስለነበሩ ነው በቃ በብዙ ነገር ማለት እኔ እንትም ቢሆንም ለዮነ ነገር ለማግኘት ነው በቃ መሞከረው እነሱ ደግሞ ከስር ከስር ነው የሚያጠፉት ከብቶሻል ከስር ከስር ሁሉንም ነገር ያው እኔ ደግሞ ከነሱ ጋር ብሬ ለመኖር ካረጋስኩኝ በኋላ ማስወጣት እና የሚባል ነገር ፈራለሁ ከባድ ነው ፈራለሁ ያንን ስለምፈራ ይወለዳል የመጀመሪያ ልጅ እንኳን ስለመከላከያ አላቀም ሁለተኛ ልጅ ስለነበር አዎ ስለመከላከያ አላቀም ሁለተኛ ልጅ ግን የሶስት ወር መከላከያ አለ አይደለም መርፌ የሚወጋ በሱ ላይ ነው የተረገዘው ማክቤል ማለት ነው ሰዓት አልፎብሽ ነው አላቀም እኔ እንዴት እንደሆነ ግን መድኃኒቱ ውስጤ እንደነበረ በእርግጠኝነት ነው ማለት መድኃኒቱ እንዳለ ሆኖ ነው ማክቤል የተረገዘው ከዛም በቃ እንደ ተስፋ መቁረጥ አደረገኝ ሁለተኛ ልጅ ሲመጣ በቃ ቀን በቀን ማልቀስ የሆነ ስተኛ ማልቀስ እንዴት እንደዚህ ሊሆን ነው አሁን እንዲሶን በሞትስ እንደዚህ ድጋሚ ምናምን ይላል በቃ ፍርሃት ሰማይ ነበር ከዛም በኋላ ላስወጣው ብዙ ነገር ሞከርኩኝ በጣም ብዙ መድኃኒት ወሰድኩ ወደ 60 ምናምን ፍሬ መድኃኒት ነው ወሰድኩት ግን በቃ ምንም ነገር የለም ምንም አልወጣም እንደውም ያስመልሰኝ ሞከረ እና ሲያስመልሰኝ ሆዴን ሲቆርጠኝ ሲጮህ ምናምን ያወጣውት ያለው መሰለኝ ግን አልሆነ ከዛ ማክቤል ተወለደ ማክቤል ተወለደ ሰብይ መስከን በልጅ መባረክ ቆንጆ ነው ነገ ለዛም ነው ማክቤል የተባለው ለዛ ነው አይደል አዎ ብዙ መከራ ነው ነገ ምርኩዝ ሽናል አሁን ፊስትሽን ጠቁሮ ተሳደጂ ተሰቀጭ ተሳደጂ የነገ ምርኩዞች ስለሆኑ አይክፋሽ ሶስተኛም ሴት ልጅ አለችሽ ያየው ነው አው ቀለጻ ላይ ባይገኝ ምንም በላይ ናት ስለኔ ዋው በመጀመሪያ ልጅም ብዙ መከራ ወይም እኔ ማለት እሷ ነች በቃ ማርካን ማለት የልጅነቴ የሆነች ድፍጥነቷን በታያት ምናምን እኔ ናት እኔ በልጅነቴ በቃ እሷ አንነበርኩኝ በጣም ቀልጣፋና ቅመም ናት ከፍቶኝ ነው 3 አመት አሁን ያው ቀጣይ 2017 ትምህርት ትገባለች ግን በቃ የምትናገረው ቃላት ሁሉ እኔ ያጽናናኛል ማለት የፈለገ ቢከፋኝ እንኳን በቃ ደስ ይለኛል በሱ አይ ሶስት ልጆች እናስነሽ እንደምናየው በሸራይ ተወጣለ ቤት ላይ ነው ምንኖርና ያየው ነበር ጋብቻ ውስጥ ከባድ ነው በጣም አይደለም ልጅ ተይዞ አሁን ከጎዳና ላይ የሚተናነስ አይደለም ያው ኃይለኛ ዝናብ ሲመጣ ብርዳለ ቆላልና ትንሽ ይከብዳል አይደለም ሶስት ልጅ ተይዞ ለብቻሽም እንዴት ነው ስካውን አሁን ስላላችሁ ህይወት እንዴት ነው ይኖራችሁ ያለው እስኪ ትንሽ አጫውቺ እኔ አሁን ያለንበት ሁኔታ ልጅ ትልቁ ልጅ እኔ ጋር ይኖር ማለት ኢቤስ ፕሮግራም ከሰራልን በኋላ ጥሩ ነገር ላይ ነበርን ከዛ ኢቤስ የሰጠኝ ልብስ ማሽን ቺፕስ ማሽን ነበር ከዛ በሱ ለመስራት የቤት ክራይ ያስፈልጋል መብራት አይሰጡም ሰዎች በብዛት ከዛ በቃ ምን ሰራው ነገር ግራ ሲገባኝ ያኔ ባቲም ማር ነበር ባቲ ሙዚቃ ትምህርት ቤት ማር ነበር ከዛ በቃ ምን ሰራው ነገር ስራ ሲገባ ከዚህ ቤት ጋር ተማከርንና የልብስ ማሽኑ ተሽጦ ምግብ ቤት እንድከፍት ተደረገ ከዛ በጣም እግዚአብሔር ይስጥው በጣም አሁን በህይወቴ በጣም ማመሰግነው ማለት መልካም ሰው አለ አቶ ሰለሞን የሚባል ወደ አሜሪካን ቺካጎ ውስጥ የሚኖር ሰው እሱ 20 ምናምን ሺህ ብር ላከልኝ 10 ሺህ ብር 20 ሺህ ብር እንደዚህ ላከልኝና የልብስ ማሽኑን ተሽጦ ሰው የረዳኝ 17 ሺህ ብር ነበር በአካውንት እሱ በላከልኝ 10 ሺህ ሰለሞን በላከልኝ 10 ሺህ ብር ኢቤስ ቤት ሲከራይልኝ ምንም አይነት ነገር አልነበረኝም ወአመጨ ብርጭቆም የለኝም መለብሷን ሶላም የለኝም ተኛበትም ነገር የለም ከዛ እሱ ወላከልኝ 10 ሺህ ብር እሱን ከዛዛንበት መኝታ ውሃ መጠጫ ምናምን ፍራሽ ብርድ ልብስ ምናምን እሱን ገዛን ከዛ በቀረው ገንዘብ ምግብ ቤቱን ከፈት ያው የንግድ እንትን ውስጥ ብዙም አይደለም ስለ ንግዱ ቢዝነስ አላቅም ከዛ ስለማላቅ ያው እየሰራን ቀስ በቀስ ምግብ ቤቱ እየከሰረ መጣ ማለት ነው ለምን ከሰረ አስላላው አሰራሩን አው አልቻልኩበትም እኔ ያው ቤቴ እንደምጠቅ ወይ ለልጆቼ እንደምሰጠው አይነት ነገር ሆነብኝ እና እየከሰርኩኝ መጣው ምግብ ቤቱ የቤት ክራይ ከፍለን ነው ዛጋ ምን ሰራው ስንሰራ ቤታተን ቤቱን አድሰን ነው ስራ የጀመርነው እንደገና ደግሞ ብዙ አይነት ምግቦች አይደሉም ያሉት ምክንያቱም ብቻዬን ስለምሰራ እና አነስተኛ ሰፈር ነው ዘነቦርቅ አካባቢ ከየሹ አነስተኛ ሰፈር ነበር የሚሰራው ከዛ ቀስ በቀስ ምግብ ቤቱ እየከሰረ መጣ
ከዛ በቃ ነገሮች ሁሉ ተበላሹ። ምግብ ቤቱ እየከሰረ ሲመጣ የቤት ኪራያችን አለቀ። የቤት ኪራይ ግዴታ ምክ ያንድ አመት የቤት ኪራይ እንተከፈለልን። የቤት ኪራይ ግዴታ ያስፈልገኛል። ምግብ ቤቱን ጥሩ ገንዘብ ካላገኘና የቤት ኪራይ ካልከፈልኩ ደግሞ ከባድ ነው። የቤት ኪራይ ከፍዬ ደግሞ ለኔ የሆነ ነገር ተርፎኝ እዚህ የቤት ኪራይ ካልሸፈነልኝ ከባድ ነው። ከዛ ሁሉን ነገር ተውኩትኝና ቀጥታ በፊት ገና ከትንሳኤ ጋር ስንገናኝ ትንሳኤ ኢቢኤስ የኢቢኤስ ጋዜጠኛ ትንሳኤ መንገድ ላይ ዘፈን በሚጠይቅበት ወቅት ነው እንግዲህ አንቺ አብዛኛውን ሰው የምናቅሽ እዛ ላይ ነው እና ድምፅሽ በጣም ገራሚ ድምፅ ነበር። እስኪ እሱን እንዴት እንዳገኘሽ ትንሳኤ እስኪ እሱን አጫዎችኝ። ደግሞ ፓርኪንግ ልደረጅ ነበረ ሄድኩትኝ እና ልደረጅ እዛ ተመዝግቤ ከልጆች ጋር ስመለስ በጣም ርቦናል ማለት እራት አልበላንም። ከዛ ከቀኑ 5 ሰዓት ምናምን ይሆናል። እቺ ሴቷ ልጄ ቢያንስ ያኔ የአመት ምናምን ልጅ ብትሆን አመትም ላይ ሞላት ይችላል የአመት ልጅ ምናምን ትሆናለች ያኔ። ከዛ አዝያት እየመጣን አንድ ጓደኛዬ ነበረች እና በጣም ስለተራብን በምኔ እያወዳደረ 200 ብር ሸልማል እና እኔ ልወዳደርና ከሰጠኝ እንበላለን አለችኝ። ከዛ እሺ አልኳት። ከዛ ተወዳደረች እና 200 ብር ሸልሟት በቃ ደስ ብሎን እየሄድን ምናምን በመቅድ እንብላ መቅደስ ትባላለች መቅድ እንብላ ምናምን ብላለች እንዴ አለች። ኧረ እኔ ልሄድ ነው አንበላማ። ኧረ በቃ በይ ምናምን እኔ ለልጄ ፓምፐርስ ልገዛ ነው ምናምን ብላ ሀሳብ ቀየረችብኝ። ከዛ እሺ ብያት እየሄድኩኝ ቆጨኝ በጣም። እሺ እኔ ልወዳደር ትጠይቂልኛለሽ ምናምን አልኳት። ተወዳደሪ ምናምን አለች። እሺ ተመለሰን ልንጠይቀው ስንሄድ ካሜራ ጠቅለው እየሄዱ ነበረ። አባት ጓደኛዬ መወዳደር ትፈልጋለች ምናምን ስለ ትችያለሽ ምናምን አለኝ። ባልችል እንኳን አስሞክረኝ ምናምን አልኩት። ከዛ እሺ ብሎ ሲያስሞክረኝ ያው የእሱ 5 ዘፈኖች ምናምን ሰጠኝ። የጂጂ የመስፍን በቀለ ምናምን ረስቻቸዋለሁ ዘፈኖቹን እና በራሴ ደግሞ የትግስት ፋንታሁንን ዘፈን ምናምን አስሞከረኝ። እዛ በጣም ደስ አለው። እንደውም ከ200 ብሩ የበለጠ ጨምሮ ነበር የሸለመኝ። ድምፅሽን በጣም ገራሚ ድምፅ ነበር። ከዛ በፊት ሙዚቃ ትሞክሪ ነበር? ዝም ብዬ እንደዚሁ ሰፈር ላይ ዝም ብዬ በቃ እንደዚሁ ልብስ ሳጥብ የልጆቼን የገላቸው ሳጥብ ምናምን እንደዚህ ዝም ብዬ በቃ ለራሴ የለም። ድምፅሽ እንደሚያምር የነገረች ሰው ነበር ከዚህ በፊት እዛ አብረውኝ የሚኖሩት? አዎ ማታ ማታ ትንንሽ ልጆች ምናምን አሉ እኛ ጋር የሚተኙ አብረውን እና ዘፍንላቸዋለሁ ለእነሱ ማታ ማታ እየዘፈንኩላቸው በዛው እንቅልፍ ይወስዳቸዋል። እኔ ከዛ ተኛለሁ። በጣም ብዙ ህጻናቶች ነበሩ እንደዚህ ማስትሽ ምናምን የሚስቡ ህጻናቶች ምናምን እነሱ ጋር ነው እኔ በብዛት እንትን የምለው። ከእነሱ ጋር ተኛለሁ ማለት ጎረምሶቹ መሀል ገብቶ ከምተኛት እነሱ ጋር ይቀለኛል ለእኔ ህጻናቱ ጋር። ከዛ እነሱ ምናምን በቃ እንደዚህ ዘፍናለሁ እማዬ የሚሉኝ አሉ። እማዬ ዘፈኝ ያንን ዘፈን ምናምን ይሉኝ እንደምናት ቆጥረውሽ ማለት ነው። እንደዛ ነበር። ከዛ በሱ ትንሳኤ ላይ በዘፈንሽው መንገድ ላይ በዘፈንሽው ዘፈን ምክንያት እንግዲህ ብዙ አነጋጋሪ ሆኖ ነበር ቲክቶክ ላይ ዩቲዩብ ላይ ምናምን ላይ ስመጣ ነው ጠዋት ላይ ስመጣ ማለት ከሸራ ቤቴ ወጥቼ ስመጣ አንድ ተመስገን የሚባል ከአጠገቤ ልጅ ጥሩ የሚሰራ ልጅ ነበረ በምን ናይ ጉድሽን የምን ጉድ ምናምን ከዛ ቲክቶክ ላይ ተለቆ ምናምን ትችላለች ምናምን የሚል እንትን አለው ምናምን እሱን ተለቆ አየሁት እና ከዛ እዛ ጋር ቁጭ ብዬ ምንም ነገር የለንም ጥሩም ነገር በህይወቴ ጥሩም መንገድም ማስጀመረኝ ማለት ነው። በሰዓቱ ደግሞ የሆነ ነገሮችን አጣበበብኝ። የኔ ቲክቶክ ላይ እንደዚህ ፌስቡክ ላይ ምናምን መለቀቁ ነው የምልሽ ለምን መሰለሽ? አዎ እዛ ያለሁበት ቦታና ታዋቂ ሰው ሲሆን ምን ሆነ መሰለሽ ለልጆቼ ከሰዎች ዳቦ ጠይቆ ለማግኘት ገና ሰዎች ሲያዩኝ እንዴ ያቺ ዘፋኛ ልጅ ጎበዝ በርቺ አሁንማ ፈመስሽ ምናምን ብለውኝ ይሄዳሉ። የሚያሳጣሽ ነገር አለ በራሱ። ከዛ በሰዓቱ በቃ እንትን አልኩኝ። በጣም ነገሮች ጠበቡብኝ ታውቂያለሽ። እዛም ሲሄድ ለመጠየቅ እንኳን እንደዛ ሲሉኝ እየተሸማቀኩ መጣሁ። እንዴ በዛ ጋር ሲያልፍ እንዴ እቺ ልጅ እዛ እንትን ላይ ያየናት ነች አይደል ምናምን ልጠይቀው የፈለግኩት ሰው እፈራዋለሁ። እንደዛ ሲል ፈመስሽ ምናምን ስቅቅላለሁ። ከዛ እየራባቸው ምናምን የሆነ ቦታ ላይ አስቀምጣቸውና ፊቴን እንደዚህ አርጌ ሻሻ ስሬ ምናምን ሄጄ የሆነ ምግብም ምናምን ይዤላቸው እመጣለሁ። ታዋቂነት እንደዛ እንዳይሉኝ ማለት ነው እንዳይሉኝ በቃ እንድትሸፍኝ ምናምን አመጣላቸዋለሁ። እንደ እግዚአብሔር ፍቃድ ያ ነገር የሆነ ቆንጆ መንገድ አስጀመረኝ እና ከጀመርኩ በኋላ የሆነ ድርጅት አገኘው ጥላሁንን በጎ አድራጎት ማህበር የሚባል ከዛ ነፃነት ትባላለች ሴትዮዋ እዛ ጋር እየመዘገበች ድርጅት መግባት የሚፈልግ ክረምት እየመጣ ነበረ። ያው ክረምት ደግሞ ውጭ ጎዳና ከባድ ነው።
እንደዚህ እኔ ከመውለዴ በፊት እንደዚህ እንትን ላይ ወተን ጠርዝ ላይ የጣራው ሽፋን ስላለ እንደዚህ የግንብ ነው፣ ጠርዝ ነው። ጠርዙ ላይ ከተኛሽ ዝናብ አይነካሽም ጣራው ስለሚሸፍን እና እዛ ላይ ወተን ተኝተን ከጓደኞቼ ጋር ለሊት በእንቅልፍ ልብ ወደቅን። ወደታች ስንወርግ የጣራው መንጮሮሩ እንዳለ ላይችን ላይ ነው እና አንድ ትንሽ ልጅ ነበረ እንዳለ የሚባል ያው አሁን ለእኛ እኩያ ሆኗል። ያኔ ሁላችንም ትንሽ ነን። ከዛረ ወይኔ ምናምን ብላ አንደኛ ስትጮ እሱም ወድቋል። ከተተን በቃ ይሄ የኛ ላይፍ ነው። ስለዚህ ዝም ብላችሁ ተኙ አለን። እዛው ላይ ከዛ እዛ ውሃ መንጮሮሩ ላያችን ላይ እየወረደ ይሄ የኛ ላይፍ ነው። ኧረ ተው የኛ ላይፍ ነው በቃ እንተኛ፣ ካለበለዚያ ሌላ ነገር መቋቋም አንችልም። እዛው መንጮሮሩ ላይ እየወረደብን ተኝተን አደርን። እና ያን ሁሉ ነገር አሳልፈን ያ ሰዓት ነፃነት ስትመጣ ድርጅት ለማስገባት ስትመዘግብ እኔ ቀጥታ አንደኛ ነው የተመዘገብኩት። በቃ መዝግበናቸዋል፣ ነገ መተን እንወስዳቸዋለን ምናምን አሉ ማለት ነው። ከእነ ልጆችሽ ብትለን አይ አልኳት፣ እኔ ዛሬን እንኳን ማደር አልችልም፣ እንደዚህ አይነት ነገር ካለ አሁኑ ነው ውሰጂ አልኳት። አንድ ጓደኛዬም ነበረች፣ ኧረ ልጆቹ ዛሬ ካልወሰድሽን አይሆንም ብለውኛል ብላ ለአለቆቿ ስደውል በቃ የተሻቸው ነው የተባለች። በትራንስፖርት ወደ አለም ገና ከእነ ልጆቻችሁ ዛችሁ ሄደች። አለም ገና የሚባል ድርጅት ገባል። ከዛ እየኖርን ሀዜብ አሁን ላይ አብራኝ ያለችው ሀዜብ እዛ ነው የተዋወቅ ነው። እኔ ይቺ ልጅ የሆነ ፕሮግራም ላይ ይቻታለሁ እንዴ እንደዚህ እንደዚህ ምናምን ማለት ጀመረች ሀዜብ። ከዛም በኋላ አዎ ምናምን ነገር ተብሎ እዛ ድርጅት ውስጥ እየኖርኩ በመሀል ከሙዙ ደወለ ማለት ነው። እዛ ላይ አይቶት ነው ያንችን እንትን ፕሮግራም ሶሻል ሚዲያ ላይ አይቶ ነው ድምፅሽን። ከሙዙ ደወለ፣ ፕሮግራም እንሰራልሽ እንፈልጋለን፣ ነጠላ ዜማ እንደዚህ እንደዚህ እንሰራልሻለን ምናምን አለኝ። እሺ አልኩኝ፣ በጣም ደስተኛ ሆንኩ። ከዛም በኋላ ሄድኩ በቃ ስቱዲዮ ሄጄ ሪከርድ ተደረግኩ ምናምና ሙዚቃውን አጠናው ምናምን። ከዛ በመሀል ያው የስራ መደራረብ አለ ቢዚም ሆኖ ምናምን በቃ በዛ ምክንያት ተራራቅን። ከከሙዙ ሳይሰራ ቀረ። ዘፈኑ ሳይሰራ ቀረ። ልምምድም ጨምረሽ ነበር፣ ሪከርድ እየተደረግሽ ነበር። ኢቢኤስ ላይ በአዲስ ምዕራፍ ፕሮግራም ተሰርቶልሽ ነበር ፕሮግራም እና ኢቢኤስም ሚዲያው ራሱ ላንቺ ያደረገልሽ ነገር እንደነበር ይታወቃል። እንዲሁም ደግሞ ሌሎች በደጋግ ኢትዮጵያውያን እንዲያግዙሽ አካውንት እዚያ ተቀምጦ ነበር። እስኪ እሱ ጋር የተፈጠረውን ስህተት አስረጅኝ። እዛ ጋ የተፈጠረው ምን መሰለሽ፣ ትልቁ ነገር ስሜ ነው። ስሜ በብዛት ፕሮግራሙ ሲሰራ በበእምነት ነው የተሰራው። ፕሮግራሙ ሲሰራ በበእምነት ተሰራ እና አካውንቴ ሲለጠፍ ደግሞ ከስር ፋጡማ ኢብራሂም ሆነ እና በጣም ብዙ ሰዎች ሊያግዙኝ የመጡ ሰዎች ነበሩ እና በስሜ ምክንያት ሁለት አይነት ሆነባቸው። ፕሮግራሙ የተሰራው በበእምነት ነው፣ አካውንቴ ፋጡማ ኢብራሂም ነው። ከላይ የሀዜብ ስልክ አለ፣ ከስር የኔ ስልክ አለ። ከዛ ሲደውሉ ቀጥታ አዜብን ያገኟታል። በመጀመሪያው ስልክ ሲሞክሩ አዜብን ያገኟታል። ከዛ እንደዚህ እንደዚህ በእምነት ትክክለኛ ስሙ አዎ ፋጡማ ኢብራሂም ነው፣ አንቺ ማነሽ? አዜብ ነኝ። ይሄማ ማጭበርበር ነው መባል ተጀመረ ማለት ነው። ከዛ እያጭበረበርናቸው እየመሰላቸው ብዙ ሰዎች እየራቁን መጡ። አንቺ እንዴት ሁለት ስም ኖረሽ? ማለት አንድ የቤት ስም ሊኖር ይችላል ግን በዶክመንታችን ላይ መታወቂያችን ላይ የሚኖር አንድ ስም ነው። እንዴት እስኪ ሁለት ስም ሊኖርሽ ቻለ? አንቺ እኔ ዶክመንቴም የትምህርት ቤት ስሜም መታወቂያም ሁሉም ነገሬ ፋጡማ ነው። ፋጡማ ነው፣ በፋጡማ ኢብራሂም ነው ትክክለኛ ስም ፋጡማ ኢብራሂም። በእስልምና ነው ያደግኩት፣ ቤተሰቦቼ ሙስሊሞች ነበሩ። ከዛ አባቴ እናቴ ማለት ነው ሙስሊሞች ስለነበሩ በእስልምና ያደግኩኝ። እናቴ ሞታ ጎዳና ከወጣሁ በኋላ ኦርቶዶክስ ሆንኩ። ከዛም በእምነት ተባልኩኝ። እዛ ጋ ነው እንግዲህ አላወራሽም ኢቢኤስ ላይ በምትቀርቢበት በሃይማኖት ምክንያት ስሜ እንደዚህ እንደዚህ የሆነ ብዬ አልተናገርኩም። ትክክለኛ ስሜ ፋጡማ ኢብራሂም ነው። ግን ያ ነገር አንዴ ብቻ ስለሆነች ያች ቃል ትኩረት አልተደረገባትም ነበር ይመስለኛል። እንግዲህ አንቺ የምናቀሽ በድምፅሽ ነው። እስኪ እንዲያው ካላስቸገርኩሽ እስካሁን ተጫወትን እንደው መዝጊያችንን በዘፈን ብናድርጋት ከምትወጂው ዘፈን አንድ ብትጋብዥን። አማሌሌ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 
ኦሆሆ ይኔው በገዛቼ ኦሆሆ ያሳየችው ትርሴን ኦሆሆ የዚያ የልጅ መውደድ ኦሆሆ ሊያስጥለኝ ነው ልብሴን ኦሆሆ ውበት እንደሱ ነው ኦሆሆ ሌላዋ ይነሳ ኦሆሆ ሳያውይ ልደር ኦሆሆ ስለሱ ሳውሳ ኦሆሆ መላሆዴ አሄ መላሆዴ ፍቅር ነው ልማዴ። በደንብ ቆንጆ ነው። ትንሽ የሚጫወትሽው ቶንሲልም እንዳመመሽ ነግረሽኛል። እንግዲህ ጎይተሩም አለ። እንግዲህ በምኒ ዛሬ አንቺ ጋር እንድንመጣ ያደረገን ከታሪክሽ ባሻገር ደግሞ በስምሽ በተፈጠረ ስህተት ምክንያት ለአንቺ የሚገባው ገንዘብ ሳይደረግልሽ እንደቀረ ብዙ ደጋግ ኢትዮጵያውያን ለአንቺ ሊያግዙሽ አስበው ማድረግ ስላልቻሉ እንግዲህ ያለውን ነገር ለማጣራት እና እንዲሁ ካለሽበት ችግርም ይህ ቪዲዮችን ይሄ የምንሰራው ፕሮግራም እነሱም ጋር ደርሶ ካለሽበት ችግር እንዲያግዙሽ እንዲያወጡሽ በሚል ሀሳብ ነው እዚህ የመጣንና እንግዲህ በስተመጨረሻ እስኪ ያለውን አካውንትሽን ትክክለኛውን ስምሽን እስከ አባትሽ ለተመልካቾቻችን ንገር ይለን። እሺ፣ እኔ ትክክለኛ ስሜ ፋጡማ ኢብራሂም መሐመድ ነው። በእምነት ይቀርና ፋጡማ ኢብራሂም መሐመድ የመታወቂያ ስሜ፣ የአካውንት ላይም ያለው ስሜ። አካውንቴ ደግሞ አካውንት ቁጥሬ 1060 85 76 022 ነው። እንግዲህ ይህኛው ይህን ፕሮግራም ብዙ ከሀገር ውስጥም ከሀገር ውጭም ያለ ሰው ይከታተለዋል እና የሚከታተሉ ሰዎች በምን እንዲያግዙሽ ትፈልጊያለሽ? በምን ሲርዱሽ? የሆነ ሰዓት የሆነ ፕሮግራም ዝም ብለን ቤት ውስጥ በስልክ ምናምን ሰራን እና ማለት ነው ምን ሆነ መሰለሽ፣ እኔ ሰዎች እኔን መርዳት የሚፈልጉ ሰዎች ካሉ ማንም ሰው በሀሳብም ይርዳኝ፣ ከገንዘብ ይልቅ ግን በስራዬ ዙሪያ የሆነ ነገር ደግፈውኝ የተሻለ አንድ መንገድ አንድ እርምጃ ብራመድ ደስ ይለኛል ምናምን ብዬ ነበረ እና አንዳንድ ሰዎች ትችት አመጡ። በምን አንቺ ገንዘብ አትፈልጊም ማለት ነው፣ አንቺ እንደዚህ ነው ማለት ነው ምናምን ማለት ጀመሩ። ያው ያኔ አሁን ገንዘብ አልፈልግም ማለት አይደለም። እኔ ማንም ሰው ትንሽ ሳንቲም ቢልክልኝ የሁለት ቀን የሶስት ቀን የሳምንት ውታይና የአንድ ቀን የእለቷን አልፍበታለሁ። ስለዚህ ሰዎች በተቻላቸው ነገር በማንኛውም በዚህ በዚህ አለልም በማንኛውም ነገር እኔን ማገዝ የሚፈልግ ሰው ካለ ቢያግዘኝ ቢረዳኝ ደስ ይለኛል ነው ምለው። በስተመጨረሻ ማመስገን እንዲሁም ደግሞ ማስተላለፍ የምትፈልጊው መልእክት ካለ ድሉ ልስጥሽ እና እንሰነባበት። እሺ፣ በጣም በህይወቴ በጣም ማመስገን የምፈልገው ሰው ቢከፋኝም ደስተኛም ብሆንም በሀዘኔም በደስታ የምማትለየኝን ሀዜብን በጣም ነው ማመሰግነው። እንደ እናትም እንደ ጓደኛም እንደ እህትም ናት ለእኔ እና በጣም ነው የማመሰግነው። አቶ ሰለሞን በጣም አመሰግናለሁ። ሲቀጥል ደግሞ ፈይሳ ፉሪ ድምፃዊ ፈይሳ ፉሪ ኦሮምኛ ዘፋኙ አሁን ላይ በጣም ትልቅ ተስፋ እያሳየኝ ያለ ሰው ነው እና አሁንም እንዳትለየኝ አብረኙን በጣም ነው የማመሰግነው። ስለምታደርግልኝ ብቻ ሳይሆን ስለምትሰጠኝ ተስፋ በጣም አመሰግናለሁ። እኔም አመሰግናለሁ ፈቃደኛ ሆነሽ ኢንተርቪው እኔ ጋር ስላደረግሽ በጣም ነው የማመሰግነው። እናንተ ምን ለማየት ስለመጣችሁ እና የኔን ነገሮች ለማስተካከል ለማሻሻል ስለምጥሩልኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ። ተመልካቾቻችን በፋጡማ ኢብራሂም ግቢ ተገኝተን ያደረግነው ቆይታ ይህን ይመስል ነበር። እንግዲህ ታሪኳን የሰማችሁት ያዳመጣችሁትን ይመስል ነበር። የሶስት ልጆች እናት ናት። ድምጿንም ደግሞ ከዚህ በፊት በሶሻል ሚዲያ እንደምታውቁት አሁንም በቅንጭቦ አሟት እንኳን ባሰማችን ተስረቅራቂ ድምጽ የሰማነው ይሆናል። እንግዲህ በሙዚቃ ዙሪያ ያላችሁ ሰዎች የምትችሉትን ሁሉ እንታግዟት። ይች ልጅ በትንሽ ብትረዷት አይደለም ለራሷ ለሰው የምታርፍ ልጅ ነች እና ምንችለውን የምትችሉትን እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንዲሁም ደግሞ ሌላም ሰው ለበደጋግ ኢትዮጵያውያን እነዚህን ልጆች ማገዝ የምትችሉ በገንዘብም በሀሳብም በጉልበትም እንዲሁ በጸሎትም ማገዝ የምትችሉ ሰዎች ሁሉ እርዳታችሁን አትንፈጉን። ከዚህ በፊት እንደምታደርጉልን አሁንም አታሳፍሩን እንላለን። እስካሁን አብሪያችሁ የቆየሁት እኔ ሰብለወርቅ አጉማሴ ነኝ። ቀጣይ ሳምንት በሌላ እንግዳ እስከምንገናኝ ቸርን ሰንብት።